ለወረንቱ 73 ታቹ እኔ ገዝቼ በፕሮፌሰር በኩል ልክላችኋለሁ ጥበብን አብዝቶ መፈለግ የግራና የቀኝ ጭንቅላታችሁን በእኩል መጠቀም ይጠይቃል እስካሁን የቆያችሁበት የትምህርት ፍርአት የግራ ጭንቅላታችሁን ወይም ሌፍት ማይንድ የሚባለውን በብቃት መጠቀማችሁን የሚያሳይ እንጂ ዋናውን የእውቀት ቋት የሆነውን ቀኝ ጭንቅላታችሁን መጠቀማችሁን አያሳዩም የግራ ጭንቅላት ማለት ሎጂካል ቲንኪንግ ማለት ነው የቀኝ ጭንቅላት ማለት ቪዥዋላይዝ የማድረግ አቅም ማለት ነው የኢማጂነሪ አቅም ማለት ነው የሌለን ነገር ከጭለማ ውስጥ ከማይታይ ነገር ውስጥ አውጥቶ ማየት ማለት ነው ተስፈኛ ማለት ተስፋ ባለበት ጊዜ ሳይሆን የተስፋ ጭላንጭል በሌለበት ጊዜ እንደሆነ ሁሉ የቀኝ ጭንቅላት የሚጠቀሙ ጥቂት ሰዎች የሌለን ነገር የማየትና ያ ያዩትን ለማሳየት የሚተጉ ናቸው እንደዚያ ለመሆን ጥበብን አብዝታችሁ የምትፈልጉ መሆን አለባችሁ ጥበብ በፊዚክስ ብቻ ሳይሆን በሜታፊዚክስ የሚገኝ ነው ሜታፊዚክስ ማለት ከቁስ ባሻገር የሆኑ ነገሮችን ማየት መቻል ማለት ነው። የተጻፉ ያነበብናቸው ስንማር ያደመጥናቸው ነገሮች ወደ ሜታፊዚክስ ወደ ወደማይጨበጥ ወደማይዳሰሱ ማይጨበጥ የማይወስዱን ከሆነ ምናልባት በህልም ዓለም የምንኖር ሰርቲፊኬት የደረደርን እንጂ ህልማችን መፍታት የምንችል ሰዎች አያደርገንም ሜታፊዚክስን ታዋቂው ፈላስፋ አማኑኤል ካንት ዳርክ ኦሽን ውውት ሾር ይለዋል አንደኛ ዳርክ ነው ሁለተኛ ጠል መሬት የለውም ሾር የለውም ኦሽኑ ጭለማ መሆኑ ብቻ ሳይሆን በቁስ ማንነታችሁ ቆማችሁ ለማየት ከዚያ ውስጥ ያለ እውቀትና ብቃት ኤክስትራክት ለማድረግ አያስችልም አንደኛ ጭለማ ነው ሁለተኛ መቆሚያ ምድር የለውም ይህ ማለት በምናብ መጓዝን ይጠይቃል ማለት ነው በአካል ተጉዘን ምን ቆምበት መሬት ስለሌለው በምናብ ተጉዘን ከማይታይ ነገር ውስጥ የሚታዩ ጠቃሚ ነገሮችን ማውጣት የሚጠይቅ የትምህርት የእውቀት የማስተዋል የማሰላሰል የማሰብ ዘርፍ ነው ከአማኑኤል ካንት በተጨማሪ ዊልም ጀምስ የተባለው ታዋቂው ፈላስፋ ሜታፊዚክስን አንዩዥዋል ዌይስ ኦፍ ቲንኪንግ ይለዋል በተለምዶ ማሰብ ሲኩዌንሻል የሆነ ቲንኪንግ ሳይሆን ወጣ ያሉ እሳቤዎች ወጣ ያሉ የማሰቢያ መንገዶች መፍጠሪያ አቅም ነው ይለዋል በሜታፊዚክስ የደረጀ ዕውቀት ያላችሁ እንደሆነ ከማይታይ ነገር እውቀት መፍጠር ትችላላችሁ ወደዚያ አይነት የእውቀት ዘርፍ ዝንባሌ ማሳደር የኢማጂነሪ አቅማችሁን ማሳደግ የቀኝ ማይንዳችሁን ማሳደግና መጠቀም መቻል ሰብኮንሽስ ማይንዳችሁን በተቻለ መጠን መበርበር መፈተሽ ይኖርባችኋል ያ ከሆነ ወደ ጥበብ ትቀርባላችሁ ወደ ጥበብ ከቀረባችሁ ደግሞ አለም ባይረዳችሁም የእናንተ ጥበብ ለዓለም ይተርፋል ብዙዎች ጥበበኞች እነሱ ለዓለም ተረፉ እንጂ አለም አልተረዳቸውም። አለም የሚረዳቸው በግራጭ እንቅላት በሲኩዌንስ ኖሌጅ ነው እነሱ የሚረማመዱት በቀኝ አእምሯቸው ጥበብ በተሞላው ማንነታቸው በሚሆንበት ሰዓት ተራ ህዝብ አይረዳቸውም ትውልድ ግን ከነሱ ጥበብ ምንጭ ከተቀዳው ፍሬ ተጠቃሚ ይሆናል በዚያ መንገድ ጥበብን የምትፈልጉ መሆን አለባችሁ ሁለተኛው እውነት ነው እውነትን አብዝቶ የፈለገ ሰው ውስጣዊ ሰላም ይኖረዋል ተኝቶ ያድራል አሁን ባለው ትውልድ ውስጥ ኢትዮጵያ ውስጥ እውነትን መፈለግ ሳይሆን ለውሸት የዳቦ ስም ሰጥቶ ውሸትን እውነት የመሰለች አስመስሎ ውስጣችን እያወቀም ቢሆን መከተል ነው ይሄ መዳረሻው ጥፋት ነው እውነትን የምትፈልጉ በእውነትና በማስረጃ በአመንኪዮ የምታምኑ ከሆናችሁ የጥበብ መንገዳችሁ የቀለለ ይሆናል ሁለቱን ነገር ማሳካት ስትችሉ እናንተ የነገይቱን ኢትዮጵያ የምትወስኑ መሐንዲሶች ትሆናላችሁ መሐንዲስ ማለት በኮንስትራክሽን ዘርፍ የተሰማራ ሳይሆን የኢትዮጵያን ፌት የሚወስን ኢንጂነር የሚያደርግ ጥቂት ግን ብዙ ከውስጣችሁ የሚፈልቅ ሰዎች ትሆናላችሁ ያን ለማድረግ ብዙ ከፊታችሁ ትግል እንዳለ መድከም እንደሚጠይቅ ከአለም ተነጥሎ ጥበብን መፈለግ እንዲሁ በዋዛ የሚገኝ ነገር እንዳልሆነ እያሰባችሁ እንድትሰሩ አደራላችሁ ላሳስባችሁ ወዳለሁ ሁለተኛው መልእክቴ ትውልድን በወጉ መገንዘብ የምንችል እንሆን ትውልድ በሶስት ጎራ ይከፈላል እየሄደ ያለው እየጨረሰ ያለው ኤግዚት የሚያደርገው ትውልድ አለ አሁን ያለ አሁን ባለው አውድ ውስጥ የሚሰራ ኤግዚስት የሚያደርግ ትውልድ አለ የሚመጣ ከኋላ ያለ ኢመርጅ የሚያደርግ ትውልድ አለ የሄደው ኤግዚት ያደረገው ትውልድ ማለት ጎረቤት ሀገር የደረሰ የአባይ ውሃ ማለት ነው ጎረቤት ሀገር የደረሰ የአባይ ውሃ ሰውም ይዞ ይሄድ ግንድም ይዞ ይሄድ አፈርም ይዞ ይሄድ ከንፈር ከመምጣት ያለፈ ምንም ማድረግ አይቻልም። ጎረቤት ሀገር የደረሰን የአባይ ውሃ መማሪያ ብቻ ነው ማድረግ የሚቻል እንዴት አድርገን ሰውን ዛፍን አፈርን ይዞ እንዳይሄድ ማድረግ እንችላለን ከሚል ትምህርት ከመቅሰም ያለፈ ከካርቱም መልሰን መጠቀም አንችልም ሁለተኛው አሁን ያለው ትውልድ ማለት በህዳሴ ግድብ ውስጥ ያለ ውሃ ማለት ነው በህዳሴ ግድብ ውስጥ ያለ ውሃ ሁለት መንገድ አለው አንደኛው ተርባይኑን መጥቶ ኢነርጂ ፈጥሮ ተፈጥሯዊ ኮርሱን ተከትሎ እንዲሄድ ማድረግ ነው ሁለተኛው ግን ተርባይን ለመምታት የሚያስችል ዝግጅትና ወይ ምናልባት መሻት ከሌለ ቦተም አውትሌት በሚባለው ምንም ስራ ሳይሰራ ወደሚቀጥለው ሀገር እንዲጓዝ ማድረግ ነው ወይም በተርባይኑ ወይም በቦተም አውትሌቱ ይሄን የሚወስነው ማን ነው ግድቡን ኦፕሬት የሚያደርግ ሰውዬ በእጁ ስላለ ወይም ኃይል ያመነጭበታል ወይ እንዲሁ ያፈሰዋል ገና የሚመጣው ትውልድ ማለትስ ከምንጩ ከጣና ያልተነሳው ውሃ ማለት ነው ከጣና ያልተነሳው ውሃ ግድቡስ ካለ ውሃ የሚለየው ነው? ፍጥነቱን ለመወሰን ምን እንስራ ቤት ቤት በኩል አልፎ ግድባችን ጋር ድረስ ምን ቁም ነገር እየሰራ እዚህ ድረስ የሚለውን ጉዳይ ለመወሰን ሁሉ እድል የሚሰጥ ነው አሁን እናንተ የምትመደቡት? ከጣና ከምንጩ ያልተነሳ የአባይ ውሃ ተደርጋክት ትወሰዳላችሁ በትክክል ከተዘራባችሁ እናንተም የተዘራባችሁን በትክክል ማብቀል ከቻላችሁ እንዲሁ ግንድና አፈር ይዞ የሚጓዝ ወንዝ ሳይሆን ለሀገሬው ለህዝቡ ቁም ነገር ጠቀሜታ መስጠት የሚችል ወንዝ መሆን ትችላላችሁ ጠቀሜታ ለመስጠት ራሳችሁን ማሸነፍ ያስፈልጋል ጠቀሜታ ለመስጠት በትህትና መሞላት ያስፈልጋል ጠቀሜታ ለመስጠት ከሰፈር ባሻገር ማሰብ ይጠይቃል እናንተ ዩኒቨርሲቲ እየገባችሁ ነው ዩኒቨርሳል ሰዎች ናችሁ ዩኒቨርሳል ቲንኪንግ ያስፈልጋቸዋል ከሰፈር ባሻገር የምታስቡ መሆን አለባችሁ ይህንን ካደረጋችሁ ለኢትዮጵያ ብቻ ሳይሆን ለዓለም የምትጠቅሙ ትሆናላችሁ ኢትዮጵያ ውስጥ ጥቂትም ቢሆኑ ስመጥር ሰዎች ነበሩ ለምሳሌ በሳይንሱ ዘርፍ ቢያንስ አክሊው ለማን መጥራት እንችላለን ከናንተ ውስጥ በርከት ያለ አክሊው ለማ እንዲወጣ ህዝባችን መንግስታችን ይመኛል ከናንተ ውስጥ በርከት ያለ ሀኪም ወርቅነህ እንዲወጡ መንግስታችን ይመኛል ወላጆቻችሁ ይመኛሉ መምህራኖቻችሁ ይመኛሉ ከናንተ ውስጥ በርከት ያሉት ጸጋይ መድንን እንድትሆኑ እንመኛለን ጥበብን የምትጠሙ በጥበብ መንገድ እውቀትን የምትዘሩ እንድትሆኑ እንመኛለን ከእናንተ መካከል ጥቂቶቹ ነጋ ድረስ ባይከዳኝን እንዲሆኑ ፈላስፋ እንዲሆኑ እንጠብቃለን እንመኛለን ከእናንተ ውስጥ ጥቂት የማይባሉት ከበደ ሚካኤልን ተክላዋርያትን ሆነው ዘመናዊት ኢትዮጵያን የሚመኙ እንዲሆኑ እንፈልጋለን እንመኛለን እነዚህን አባቶቻችን የመሰሉ ከነሱም የላቁ ሰዎች ከእናንተ ውስጥ እንደሚወጡ ተስፋ ይደረጋል ተስፋ ይደረጋል 273 ገደማ ሰዎች ተማሪዎች ታዳጊዎች ብዙ መቶ ሺ አስፈትነን ኤክስትራ ኦርዲነሪ የሆነ ኢንፎርሜሽን የማከማቸት ብቃት አሳይተዋል ብዬ ለአንድ ወዳጄ የነገርኩት ያ ወዳጄ ሼክ መሐመድ ቢን ዛይድ ይባላል የዩናይትድ አረብ ኤምሬት ፕሬዝዳንት ነው ለ273ቱም ተማሪዎች ፉል ስኮላርሺፕ ሰጥቷቸዋል ለኢትዮጵያ ለአፍሪካ ለዓለም ሁሉ የምትተርፉ ቅኖች ደጋጎች አስተዋዮች በትህትና የተሞላችሁ ታላቅን የምታከብሩ መነሻችሁን የማትረሱ ትሁታን እንድትሆኑ አደራ ልላችሁ ፈልጋለሁ በአዲስ ድል በአዲስ ማንነት ደግመን እንደምንገናኝ ያለኝን ተስፋ እየገለጽኩ አመሰግናለሁ በቅርቡ የመደመር ትውልድ የተባለው አዲሱ መጽሐፍ በሚቀጥሉት ሁለት ሶስት ሳምንታት ይመረቃል በአማርኛ እና በእንግሊዝኛ የተዘጋጀ ነው በከፍተኛ ደረጃ ትውልድ እንዴት መሰራት እንዳለበትና የትውልድ ስብራትን ያሳያል እናንተ ተማሪዎች ስለሆናችሁ ለ273 ታችሁ እኔ ገዝቼ በፕሮፌሰር በኩል ልክላችኋለሁ እንድታነቡ አደራ ላችሁ ፈልጋለሁ ዚች ድንቅ ቀን የበቃችሁ ተማሪዎች ከሁሉ አስቀድሜ እንኳን ደስ ያላችሁ ላችሁ ፈልጋለሁ ዛሬ እዚህ ለመገኘት ያሰብኩበት ዋናው ምክንያት በርክት ያሉ ተማሪዎች አስተምረንና አስፈትነን ከነሱ መካከል እናንተ ላቅ ያላችሁ አድማጮችና አስቀማጮች መሆን ስለቻላችሁ ነው ላቅ ያለ አድማጭ እና ላቅ ያለ አስቀማጭ ማለት ላለፉት ሁለት ሶስት አራት አመታት መምህራኖቻችሁ የነገሯችሁን ኢንፎርሜሽን በትክክል እና ያስቀመጣችሁ ስትጠየቁም ከተቀመጠበት ቦታ ወታችሁ ማሳየት የቻላችሁ በመሆናችሁ ብቻ ማለት ነው ምን ማለት ነው ኢንፎርሜሽን መሰብሰብ የቻላችሁ ወደ ዕውቀት ለመቀየር ገና ብዙ ስራ የሚጠበቅባችሁ ማለት ነው። እስካሁን ያሳያችሁን ብቃት አንደኛ ፎከስድ መሆናችሁን ፕሬዘንት መሆናችሁን አሁን የምትኖሩ መሆናችሁን ክላስ ውስጥ ስትሆኑ ክላስ ውስጥ ያላችሁ መሆናችሁን መጽሐፍ ስታነቡ ከመጽሐፉ ጋር ብቻ የምትነጋገሩ የማትረበሹ ሰዎች መሆናችውን አሳይታችኋል ፎከስድ መሆናችሁ ኢንፎርሜሽን ለመሰብሰብ ብቻ ሳይሆን ነገ እውቀት ለማድረግ ከዚያም አልፎ ጥበብ የጥበብ ባለቤት ለመሆን ፎከስ ለመሆን በጣም አስፈላጊ መሰረት ነው እስካሁን ያየነው ፎከስድ መሆናችሁንና መረጃ በትክክል በቦታው ላይ ማስቀመጥ የምትችሉ ስትጠየቁም የማይንድ ማፒንግ አቢሊቲ ያላችሁ ካስቀመጣችሁበት ቦታ አውጥታችሁ ለጠያቄዎቻችሁ ምላሽ መስጠት የቻላችሁ በመሆናችሁ ላለፉት ሁለት ሶስት አራት ዓመታት በርካታ ዳታ ሰብስባቸዋል እነዚህ ዳታዎች ተሳስረው ኢንፎርሜሽን ይሆናሉ። ኢንፎርሜሽን ወደ ውቀት ማሸጋገር ግን በጣም ሰፊ የሆነ ጥረትና ስራ ይጠይቃል ኢንፎርሜሽን ወደ እውቀት መቀየር ወደሚቀጥለው ሌር ያለውን ጉዞ የቀለለ ያደርገዋል ማልኮም ኤክስ የተባለው በአሜሪካን ሀገር ለጥቁር ህዝቦች ነጻነት ሲታገል የሚታወቀው አክቲቪስት ትምህርት እውቀት መጓጓዣ ፓስፖርት ነው ይለዋል እናንተ ፓስፖርት አግኝታችኋል ወደሚቀጥለው ደረጃ ለመጓዝ ህጋዊ የሆነ ፓስፖርት መያዝ የቻላችሁ ሰዎች ስትሆኑ እውቀትን ለማደርጀት ግን ከዚህ ቀደም ታደርጉት እንደነበረው ገና በርከት ያለ ስራ ይጠበቅባችኋል ማለት ነው የኔ ምክር እውቀትን ብቻ ሳይሆን አብዝታችሁ ጥበብንና እውነትን የምትፈልጉ እንድትሆኑ ነው 273 ፎከስ ዲሆኑ ስራቸውን የሚያቁ አላማቸውን የሚያቁ ተማሪዎች አሉ እነዚህ ተማሪዎች እውነትንና ጥበብን አብዝተው የሚፈልጉ ከሆነ የነገይቷ ኢትዮጵያ ተስፋላት ማለት ነው። ሁለት መቶ ሰባ ማድረግ የሚችል መሐንዲስ ሆኖ በራሱ ፍላጎትና መሻት መስራት የሚችል ብዙ ሳይንቲስት ብዙ ሀኪም ብዙ ተመራማሪ መፍጠር የሚችል ጉልበት እናንተ ውስጥ አለ ማለት ነው መልካም የትምርት ጊዜ ሆነላችሁ እስከምትሄዱ ባላችሁ ጊዜ ቋንቋ ለማሻሻል ራሳችሁን ልታዘጋጁ አደራ መልካም ጊዜ ሁላችሁ አመሰግናለሁ ሰላም ጠና ይስተልን የተወደዳችሁ አዱል ስፔት ሰቦች የአለም ዳርቻ ሰላማቸው በዛ ይሆን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ችላላችሁ ለዛሬ አዳዲስ መረጃዎችን እየነገር ናችሁ ከእናንተ ጋር እንቆያለን በቅድሚያ ደግሞ አጫጭር ወሬዎችን ወደ እናንተ እናደርሳችሁ የአድዋ 00 ፕሮጀክት ግንባታ በ2016 ተቀምቶወር እንደሚጠናቀቅ ተገለጸ የአዲስ አበባም የትላልቅ ፕሮጀክቶች ግንባታ ጽፈት ቤት በመዲናዋ እየተገነቡ ያሉ ሜጋ ፕሮጀክቶች አፈጻጸምን አስመልክቶ ጋዜጣዊ መግለጫም ሰጥቷል የጽፈት ቤቱ የኮንትራክተር አስተዳደር ዳይሬክተር ዳይሬክተር ኢንጂነር ዳዊት ጥበቡም ከአድዋም 00 ፕሮጀክቱ በፍጥነት እየተከናወነ እንደሚገኝ ና ግንባታው ሁለት መጠናቀቁንም ገልጸዋል ፕሮጀክቱ የአድዋን ታሪካ ዳራ በሚያሳይ መልኩ እየተከናወነ መሆኑን ተናግረዋል ግንባታው በ2016 ጥቅምት ወር ላይ ተጠናቆ ለአገልግሎት ይበቃልም ሲሉ ገልጸዋል ወደ ሌላኛው መረጃችን እናልፋለን የሚኒስቴሮች ምክር ቤት በዛሬ ዕለት ባካሄደው 17ተኛ መደበኛ ስብሰባ በአራት የተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተገለጸ አስራ ኛው መደበኛ ሚኒስቴሮች ምክር ቤት ስብሰባ ውሳኔዎች እንደሚከተሉት ይቀርባሉ። ምክር ቤቱ በቅድሚያ ያየቱ በትምህርትና ስልጠና ረቂቅ ፖሊሲ ላይ ሲሆን በስራ ላይ ያለው ፖሊሲ ላለፉት 28 አመታት ማሻሻያ ሳይደረግበት መቆየቱ ስራ ፈጣሪዎች ዜጎችን ከማፍራት ና የፈጠራ ስራዎችን ከማበረታታት እንዲሁም ሀገር በቀል ዕቀቶችን መዘንጋቱ ሀገራዊ ተጠቃሚነትን ከማረጋገጥ አኳያ ሰፊ ክፍተቶች ነበሩበት ተብሏል። በመሆኑም ለሁሉም ህፃናትና ወጣቶች ጥራት ያለው ትምህርት ማዳረስ ትውልዱን ባለብዙ ልሳንና ተወዳዳሪ በማድረግ ረገድ ጉል አስተዋጽኦ የሚያበረክት ብቁ የሰው ኃይል ለማፍራት የሚያስችል የዘርፎ ዓለም አቀፋዊ ለውጦች መሰረት ባደረገ መልኩ የኢትዮጵያ የትምህርት ጥራት ወደላቀ ደረጃ ማድረስ ግብ ያደረገ ረቂቅ ፖሊሲ ተዘጋጅቶ ለሚኒስቴሮች ምክር ቤት ቀርቧል ምክር ቤቱም በረቂቅ ፖሊሲው ላይ በሰፊው ከተወያየ በኋላ ግባቶችን በማከል ከጸደቀበት ከዛሬ ጀምሮ በስራ ላይ እንዲውል በሙሉ ድምጽ ወስኗል በመቀጠል ምክር ቤቱ የተወያየ የራስ ገዝ ዩኒቨርሲቲ ለመደንገግ በቀረበ ረቂቅ አዋጅ ላይ ሲሆን የከፍተኛ ትምህርት ተቋማት ነፃ ሆነው ስለ አካዳሚክ ስራዎቻቸው በራሳቸው መወሰን እንዲችሉ በዓለም አቀፍ ደረጃ ተወዳዳሪ የመማር ማስተማርና የምርምር ስራ የዳበረ እውቀት የሚገኝባቸው ተቋማት እንዲሁ ህብረተሰቡ ዘርፈ ብዙ የማህበራዊ አገልግሎቶች የሚያገኙባቸው የራሳቸው የገቢ ምንጮች በማስፋት በሂደትም በራሳቸው በጀት የሚተዳደሩ እንዲሆኑ ማስቻልን ታሳቢ ያደረገ ቀስ በቀስ በመንግስት ዩኒቨርሲቲዎች ላይ ረቂቅ አዋጅ ተዘጋጅቶ ለሚኒስቴር ምክር ቤቶች ይቀርበዋል ምክር ቤቱም አዋጅ ላይ በሰፊው ከተወያየ በኋላ ግባቶችን በማካከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል ሌላኛው ምክር ቤቱ የተወያየበት ጉዳይ በከፍተኛም የመንግስት ትምህርት ቤት ተቋማትና በማስተማሪያም ሆስፒታሎች የሚሰሩ የአካዳሚክ ቴክኒክ ረዳቶች ትግበራና ኃላፊነት እንዲሁም ጥቅማ ጥቅም ለመወሰን በቀረበ ረቂቅ ደንብ ላይ ሲሆን በከፍተኛ የመንግስት ትምህር ተቋማት ውስጥ በላቦራቶሪዎች በኢንዱስትሪዎች በምርምርና በማህበረሰብ አገልግሎት መስጫ ማዕከላት አገልግሎት የሚሰጡ ባለሙዎች መብትና ግዴቶች እንዲሁም ሊያሟሏቸው የሚገቡ ጥቅሞችን በህግ መደንገግ የስራ ተነሳሽነትን የሚያሳድግ ከመሆኑም በላይ ከፍተኛ ትምህርት ተልእኮ ስኬት ድርሻቸው የጎላ መሆኑ ስለታመነበት የከፍተኛ ትምህርት ሁለንተና እድገት ማነቆ የሆኑ ችግሮችን ለመቅረፍ የማያስችል ረቂቅ ደንብ ተዘጋጅቶ ለሚኒስቴሮች ምክር ቤት ቀርቧል ምክር ቤቱም በቀረበው ረቂቅ ደንብ ላይ በሰፊው ከተወያየ በኋላ ግባቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል በመጨረሻ ምክር ቤቱ የተወያየው በከፍተኛ ትምህርት ቴክኒክ ሙያ ስልጠና በምርምር ተቋማት ና በኢንዱስትሪ ትስስር ረቂቅ አዋጅ ላይ ሲሆን የከፍተኛ ትምህርት ተቋማት ከኢንዱስትሪዎች ጋር በመተባበር በእውቀት ና በክህሎት የጎለበተም ገበያው የሚፈልገውን እየሰለጠነ የሰዋይን ለማፍራት ያደረጓቸው እጥረቶች በተግዳሮቶች የታጠሩና የሚጠበቀውን ውጤት ያላሳኩ በመሆኑ ይህንን ትስስር በህግ ማዕቀፍ ከፍ በማድረግ ከኢንዱስትሪው ጋር የሚመሰረተው ትስስርን የእውቀት ሽግግርን መሰረት ያደረገ እንዲሆን ለብዛ ኢኮኖሚ እድገት አስተዋጽኦ እንዲያበረክቱ የሚያስችል ከመሆኑም በላይ ችግር ፈቺ ምርምር እንዲከናወኑ አስተማማኝ የገቢ ምንጭ እንዲኖራቸውና ተወዳዳሪ ሆነው እንዲገኙ የሁሉንም ባለድርሻ አካላት መብትና ግዴቶች መደንገግ አስፈላጊ ሆኖ በመገኘቱ ረቂቅ አዋጁ ተዘጋጅቶ ቀርቧል ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግባቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል መረጃዎቻችን አሁንም እንደቀጠሉ ነው የተወደዳችሁ ቤተሰቦቻችን ኢትዮጵያ ዛሬ በስዊዘርላንድ ጀኔቫ የተጀመረው አምሳ ሁለተኛ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት መደበኛ ስብሰባ ላይ እየተሳተፈች ነው በስብሰባው ላይ እየተሳተፉ የሚገኙት በተባበሩት መንግስታት ድርጅት የጄኔቫ ቢሮ እና በስዊዘርላንድ የሚገኙ ዓለም አቀፍ ተቋማት የኢኮኖሚ የኢትዮጵያ አቋሚ መልእክተኛ አምባሳደር ጸጋብ ክበቦ ናቸው አምባሳደር ጸጋብ በጄኔቫም የተባበሩት መንግስታት ድርጅት ቢሮ ዳይሬክተር ጄኔ ጀነራል ታቲያና ቫሎቫያ የሹመት ደብዳቤያቸውን ባሳለፍ ነው ሳምንት ማስገባታቸውም ይታወሳል የምክር ቤቱ ታዛቢ ሀገር የሆነችው ኢትዮጵያ የወከሉት አምባሳደር ጸጋ ብነገ በሚኖረው የስብሰባ ምርሃ ግብር ላይ መልእክት ያስተላልፋሉም ተብሎ ይጠበቃል 52ተኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት መደበኛ ስብሰባ በተለያዩ ጉዳዮች ላይ ይመክራል ተብሎ እንደሚጠበቅ በጄኔቫ የኢትዮጵያ አቋሚ መልእክተኛ ማህበራዊ ትስስር ገጽ ላይ የተገኘው መረጃ ይጠቁማል የተባበሩት መንግስታት ድርጅት የሰባይ መብቶች ምክር ቤት ሰባት አባል ሀገራት ያሉት የድርጅቱ አጋዥ አካል ነው በሌላኛው መረጃችን ወደ መቀለና አሽረ በሚደረጉ በረራዎች ከታሪፍ በላይ በማስከፈል የተጠረጠሩ ግለሰቦች ተጠያቂ ማድረግ ስራ እየተከናወነ መሆኑ ተገለጸ የኢትዮጵያ አየር መንገድ ከአዲስ አበባ ወደ መቀለና ሽረ በሚያደርጋቸው በረራዎች በአዲስ አበባ ና በመቀለ ተመድበው የሚሰሩ አንዳንድ ባለሙያዎች ና ከአየር መንገዱ ጋር የሚሰሩ ኤጀንቶች ጉዳይ እናስፈጽማለን ከሚሉ ግለሰቦች ጋር ተመሳጥረው ከተቀመጠው የክፍያ ታሪፍ በላይ ሲያስከፍሉ ስለተደረሰባቸው ተጠያቂ ማድረግ ስራ እየተከናወነ መሆኑ ተነግሯል የብሔራዊ መረጃ ነርነት አገልግሎት ለመገናኛ ብዙሀን በላከው መግለጫ እንዳመለከተው ከታሪፍ በላይ ሲያስከፍሉና ህብረተሰቡን ለእንግልክ ሲዳርጉ የደረሰባቸው በሙሉ ጉዳዮች ለተጣርቶ ተጠያቂ የማድረግ ስራ በጋራ እየተሰራ ነው ብለዋል በአሁኑ ወቅት ወደ መቀለ የሚደረገው የበረራ ቁጥር በቀን ወደ አምስት ማደጉን እንዲሁም ወደ ሽረ የሚደረገው በረራን በሳምንት ወደ ዘጠኝ ከፍ ማለቱን የጠቆመው መግለጫው አስፈላጊም የሰው ኃይሌ በየበረራ መዳረሻ ተመድቦ ደህንነቱ በተረጋገጠ ሁኔታ ተጓዦች በቂ አገልግሎት እንዲያገኙ በቁርጠኝነት የተሰራ መሆኑንም አመልክተዋል ኢኮኖሚ በርካታ ሰዎች የአየር የትራንስፖርት የመጠቀም ፍላጎታቸው መጨመሩን እንደ መልካም አጋጣሚ የወሰዱ በአዲስ አበባ በመቀለም የተመደቡ ሙያዊ ስነ ምግባር የጎደላቸው የኢትዮጵያ አየር መንገድ አንዳንድ ሰራተኞችና ከአየር መንገዱ ጋር የሚሰሩ ጀንቶች ከጥቅም ተጋሪ ግለሰቦች ጋር በመመሳጠር ከተቀምጠው የክፍያ ታሪፍ በላይ ሲያስከፍሉ እንደነበረም ተደርሶበታል የብሔራዊ መረጃና ደህንነት አገልግሎትና የኢትዮጵያ አየር መንገድ በጉዳይ ዙሪያ ክትትል ሲያደርጉ ቆይተው በድርጊቱ ሲታተፉ የነበሩት አራት ግለሰቦች በመለየታቸው እጅ ከፍንጅ ተይዘው ጉዳያቸው መቀለ ፖሊስ ጣቢያ በምርመራ ሂደት ላይ እንደሚገኝ መግለጫው አስታውቋል በኢትዮጵያ አየር መንገድ ሲሰሩ የነበሩት አምስት ኤጀንቶች ከስራ ታግደው ጉዳያቸው የተጣራ ሲሆን ሌሎች በጉዳዩ የተሳተፉ አካላትን ለመለየት እርምጆች ለመውሰድ መረጆችን የማጠናከር ስራ እየተከናወነ እንደሚገኝም ተነግሯል ህብረተሰቡ በህጋዊ አሰራር ና ደህንነቱም ለማከናወን ከተደራጀ ቢሮ ብቻ ቀርቦ ትኬቱንም በመቁረጥ በተቀምጠው የተቋሙ ታሪፍ ብቻ አገልግሎት ማግኘት የሚችል መሆኑን ያመለከተው መግለጫው ባልተገባ መንገድ በህገ ወጦች ተታለ ህላፊ ገንዘብ እንዳይከፍልና እንዳይጭበረበር መጠንቀቅ እንዳለበት ማስገንዝቧል ከዚህ ውጪ ህብረተሰቡ ማንኛውም ሁኔታ ለማጭበርበር የሚሞክሩ ግለሰቦች ሲያጋጥሙት በየአካባቢው ለሚገኙ የጸጥታ ና የደህንነት አካላት መረጃ በመስጠት ትብብሩን አጠናክረው እንዲቀጥል ጥሪ ያቀረበው የብሔራዊ መረጃ ደህንነት አገልግሎት በተቋሙ ነጼ ስልክ መስመር ዘጠና አንድ ዜሮም ጠቆማ መስጠት እንደሚቻል ለመገናኛ ብዙሀን በላከው መረጃ አመልክቷል የተወደዳችሁ የቻናላችን ቤተሰቦች ለሰአቱ ነው መረጃ እየተከታተላችሁትን ይመስል ነበር በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ እየተመኘው ሀሳብ አስቴት ካላችሁ በኮመንት መስጫው ላይ ሀሳባችሁን ልታስቀምጡልን ትችላላችሁ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰናይ ጊዜን ተመኘው